ክርስቶስ የተናገረው ነው። ክርስቶስ የተናገረው ማስጠንቀቂያ ነው እንጂ ዘራፍ እንድንል ወይም ደግሞ ተዘጋጅተን ሌላ ስራ እንድንሰራ ሳይሆን ማስጠንቀቂያ ሰጥቷል። ጊዜው የሚያልፍ መሆኑን፣ ያለንበት ዓለም ጊዜያዊ ነው፣ ለተወሰነ ጊዜ ነው የሚኖረው። በዚህ ዓለም ያለው ህዝብ ደግሞ ሰው ሁሉ እያንዳንዱ ፍጡር ደግሞ የተወሰነ ጊዜ ለተሰጠው። ስለዚህ ያ ጊዜ ራሱን ጊዜውን ጠብቆ ያልፋል። ግን ስለሚያልፍ እኛ ደግሞ መጠበቅ አለብን። ማንን ነው የምንጠብቀው? ራሳችን። ስለዚህ በዛ መልክ ምን ማለት ነው? በዚህ ዓለም ላይ ያሉትን ነገሮች እንደሚያልፉ ሲያስገነዘብ ምን ምኖች ናቸው የሚያልፉት? እዛ ውስጥ እኛስ ተጠንቀቁ የሚለን ምንድን፣ እንዴት አድርገን ነው የምንጠነቀቀው? ይህን ነው እንግዲህ አሁን የተነበበ ወንጌል። የወንጌሉ እንትን ዋናው መሰረታዊ ትምህርቱ ይሄ ነው። ሆኖም መገንዘብ ያለብን ምንድን ነው እንግዲህ ለእኛ እንድረዳን፣ በመጀመሪያ ደረጃ ክርስቶስ የመጣው ስጋ ለብሶ፣ ሁለተኛው እግዚአብሔር በቃሉ ለመናገር በሌላ መንገድ ሳይሆን በቃሉ ስጋ ለብሶ ከድንግል ማርያም ስጋ ለብሶ እያንዳንዳችን የሚገባውን ኢንፎርሜሽን ሰጥቶ እያንዳንዳችን ወደ ገነት የምንመለስበትና ትክክለኛውን ቦታ ከእግዚአብሔር ጋር የምንይዝበትን ለማስረዳትና ለመንገር ነው ስጋ የለበሰው የመጣው። በዛም መሰረት በዓለሙ ላይ ያለው እና ክርስቶስ ከተወለደ ጀምሮ ዓለሙ የሚኖረው ኑሮ ምስቅልቅል ያለና በኃጢአት የተያዘ ሆኖ አገኘው። አምላክ ያውቀዋል። ያንንም መፍትሄ ለመፈለግ ነው የመጣው። ነገር ግን በስጋው እንዲህ በሚያይበት ጊዜ ምስቅልቅል ያለ ነው፣ ጠቅላላ እንዳለ። ስለዚህ የመጨረሻውን ማስጠንቀቂያ መስጠት ፈለገ። ስለዚህ ዓለም የሚያልፍበት በሁለት መንገድ መሆኑን አስገነዘበ። አንደኛ ትልቁ የዓለም ምጽአት የሚባለው ወይም ደግሞ ዓለም የሚያልፍበት ይህንን ያለንበት መሬት ሁሉ ያልፋል፣ ይቃጠላል፣ በእሳት ይቃጠላል፣ ያልቃል። ያለንበት ፕላኔት በአሁኑ በእኛ በቋንቋ በዘመን አነጋገር ኤክስፓይሬሽን ዴት አለው ማለት ነው፣ ወይም ደግሞ የሚያልቅበት የሚጠፋበት ዘመን አለው ማለት ነው። ስለዚህ ያልፋል። ያለባችሁበት ህይወት የምታዩት ቋሚ አይደለም፣ ይጠፋል። ትልቁ ነገር ቀጥሎ በእያንዳንዱ እዚህ ዓለም ላይ ያለው ህይወት የዘራ ሁሉ በህይወት የሚኖረው ሁሉ ልክ በዓለም የዓለሙ እንደሚጠፋ ሁሉ እሱም ይህንን ዓለም ጥሎ የሚሄድበት ቀን አለ እና ሁለት የዓለም ጽሑፎች አሉ ማለት ነው። አንደኛው የግላችን በእያንዳንዳችን፣ ሁለተኛው ትልቁ ደግሞ ዓለም የሚያልፍበት ነው። ዓለም የሚያልፍበትን ምንም ልንጠነቀቅም ልንዘጋጅም አንችልም። ለኢንፎርሜሽን ያህል ህይወታችንን እኛ እንዴት አድርገን የሚጠቅመውን ነገር ለመስራት እንድንችል ያንን ትልቁን ዓለም የሚያልፍበትን ነገረን እንጂ መልእክቱ ለእያንዳንዳችን ነው። ትንሹ ምጽአተ ዓለም ወይም ደግሞ የእያንዳንዳችን ከዚህ ዓለም ጥለን የምንሄድበትን በዛ ላይ ነው የእሱ ትምህርት ወይም ደግሞ እሱ የሚናገረው ያለ ለእያንዳንዳችን ምጽአተ ዓለም እንጂ በዓለም ላይ ያሉትን አይደለም። በዓለም ላይ ያሉት በጣም ጠቃሚ ናቸው፣ ጎጂም ናቸው። ነገር ግን ማስጠንቀቂያና ጥሩ ኢንፎርሜሽን ሰጥቶን በዛ በማስጠንቀቂያው መሰረት እያንዳንዳችንን ህይወታችንን እንጠብቅ፣ ጥሩ ነገር እንድንመርጥ መድኃኒታችን ክርስቶስ እውነተኛ አባት ነው እና ያንን ማስጠንቀቂያ ሰጠን። ይህም ማስጠንቀቂያ ምንድን ነው? እያንዳንዳችን በምንኖርበት ጊዜ መቼ እንደምንሄድ አናውቅም። በዚህ ዓለም ይህንን ዓለምን መቼ እንደሚጠፋ የዓለም መቼ እንደሚያልፍ ማንም የሚያውቅ የለም። ማንም ካለ እግዚአብሔር በስተቀር ማንም የማወቅ ችሎታ ያለው የለም። ሀቁም ደግሞ ይህንን የተናገረበት ዘመን ስንት ሺህ ዓመት በፊት ነው? ከሁለት ሺህ ዓመት በላይ ነው አይደለም? አላለፈም። ይህን በሚናገርበት ጊዜ ሲሰሙ ወዲያውኑ የሚያልፍ ነበር የመሰላቸው። ቆየት ብለውም ሊያልፍ ነው ይሉ ነበረ። ምክንያቱም የራሳቸውን ህይወት ሳይሆን የተረዱት ወይም እናልፋለን ሳይሆን ዓለሙ ሲያልፍ የት እገባለሁ የት እወጣለሁ ነው ምን ሆናለሁ። ባለፈው ጊዜ ብዙ ጊዜ ስናገር የሳይንስ ቻናል ነው የማየው። የሳይንስ በጣም ደስ ይለኛል። አሁን በቅርብ ጊዜ ሊቃውንቶቹ ሳይንቲስቶቹ ዓለም እንደሚያልፍ አረጋግጠዋል።
ያለንበት ፕላኔት እንደሚቃጠልና እንደሚጠፋ በደንብ አረጋግጠዋል። ነገር ግን ለህዝቡ አናውንስ አያደርጉትም፣ ፓኒክ እንዳያደርግ እንዳይደነግጥ። ነገር ግን አንድ ነገር የሚያደርጉት ነገር አለ። ማርስ የምትባል ምስ ቅርብ አለች አሉ አንዲት ሀገር። እንግዲህ ተወቋት አትወቋት አላውቅም። ማን የሚሄዱባት እንደ ገንዘብ ያላቸው እና ሳይንቲስቶቹ ብቻ ናቸው። ምክንያቱም የሚኖርባት ዓለም አይደለ ሀገር አይደለችም። የሚተነፈስ ኦክሲጅንም የላትም። ለእኛ የሚሆን የአኗኗር ዘዴ የላትም። የሞተች ናት። እንግዲህ እሷን ያው ለማድረግና ከዚህ ሸሽተው ቦታ ለፍለጋ እዛ የሚጣጣሩ የሚደክሙ የሚወጡ ብዙ ገንዘብ የሚወጣበት ነገር አለ። የአሜሪካን ገንዘብ የአሜሪካን መንግስት ብዙ ገንዘብ የሚጠፋው በዚህ ላይ ነው። ቦታ ቦታ ለመያዝ ቢሊዮነሮቹ ብዙ ገንዘብ ሀብት ያላቸው ሰዎች የሚጠፋ ከሆነ የማይረባ ከሆነ ሻል ያለ ቦታ መሄድ አለብን። አይላንዱ በሙሉ ሊጠፋ ነው ማለት ነው ያለንበት። አይላንድ ቢገዙ የፈለጉትን ቢያደርጉም የሚያልፍበትን ሳይንቲስቶች ይናገሩ ጀምሩ። ስለዚህ ማርስ ወይም ደግሞ ሌላ ማለች አሁን ሰሞኑን ደግሞ የሚከራከሩባት ያለች ሻል ያለች ፕላኔት አለች ተብለዋል። እንግዲህ ይህ ሁሉ ዓለም እንደሚያልፍ እንደሚጠፋ ማረጋገጫው የሚያምነውም የማያምነውም ይህንን ያውቃል። የክርስቶስ ትምህርት ግን ወገኖች የዓለም ይሄ ፕላኔት የማርሶቹ ወይም ደግሞ ሌላ ፕላኔቶቹ ማለፍና አለማለፍ አይደለም የሚያወራ የእያንዳንዳችን ህይወት ተገምግሞ በጊዜ ተመድቦ ተገድቦ የተሰጠንን ህይወት ማለቅ ያለው ነው። ስለዚህ ለዛ ማስጠንቀቂያ ክርስቶስ በግዕዝ ይናገራል። እሱም አንደኛ ማስጠንቀቂያ ማለት ምንድን ነው? የምናልፍ መሆናችንን መገንዘብ። የያዝነው ህይወት ያልፋል። ሲያልፍም ክርስቶስ አልደበቀም፣ በግልጽ ነው የተናገረው። መቼ እንደምንጠፋ እንደምንሞት ወይም ደግሞ ይህ ዓለም እንደሚያልፍ ማለትም ይህ እያንዳንዳችን ህይወት አታውቁትም ነው። በሌባ አስመስሎም ይናገረዋል። እንዲያው ሰው እንዲገባው ነው። ሌባ በዚህ ሰዓት እንደሚመጣ አናውንስ አድርጎ አይመጣም። በዚህ ሰዓት እመጣለሁ ብሎም ደግሞ የሚሰጠውን ሰው ወይም ቤት ተዘጋጁ ብሎ አይናገርም። ዝም ብሎ ነው የሚመጣው። በዛ መልክ ነው ሰዎቹ ይህንን ስለሚያውቁ በዚህ መልክ ህይወታቸው የተመሰረተ ስለሆነ በሌባና የሚሰረቅና በሌባ ስመስሎ ምሳሌውን ሰጥቶናል። ስለዚህ በህይወታችን ያለው ነገር የሚያልፍ ነው እና መዘጋጀት አለብን። ቀላል ነው፣ መዘጋጀት አለብን። ምክንያቱም የማናምን ከሆነ ማመን አለብን ግዴታ። ምክንያቱም በዓለም ላይ ያሉትን ነገሮች ስናያቸው ከእኛ ጋር የነበሩ ሰዎች ሲሄዱ እናያለን። በመንገድ ስንሄድም አይናችን እያየን በፊታችን አደጋ ገጥሟቸው ሰዎች ሲሞቱ እናያለን። እነዛ ሰዎች አልተዘጋጁ፣ እንዲያውም ፈጥነው ስራ ለመስራት ነበር የሚሯሯጡት ከሁሉ ቀድመው። በዛን ጊዜ አደጋ ገጥምና የመጨረሻ ዴስቲኔሽን ምን ይሆናል ማለት ነው? ሆስፒታል ወይም ደግሞ ሞርግ፣ የሬሳ ማስቀመጫ ማለት ነው። ሮጠን የምንሰራቸው ነገሮች ሁሉ ሳናስተውል የምናደርጋቸው ነገሮች ሁሉ እንደ ቢራቢሮ በእሳት መቃጠል ነው። ማስተዋል ያስፈልጋል። በዓለም ላይ ያለው የሚጠቅም ሳይሆን የሚጎዳ ነው። ነገር ግን የሚጠቅመው ረጋ ብሎ ከእግዚአብሔር ጋር መነጋገር። እንደገና ደግሞ ትልቅ መልእክቱ የተሰጠንን ስጦታ፣ ያለንን ሀብት፣ ያለንን ህይወት፣ ያለንን ጸጋ መገንዘብ። ታዲያ ይገርማችኋል፣ ከራሴ ጀምሮ ብዙ ጊዜ እኔና እናንተ በዓለም ላይ ያለው ሰው ሁሉ የሚያስጨንቀው የሌለውን ነው ወይስ ደግሞ ያለውን? ያለው ነገር ነው የሚያስጨንቀን ወይስ የሌለንን ነው? የሌለም ትክክል፣ እግዚአብሔር ይስጥልን። ምክንያቱም ብዙ ጊዜ የሚያስጨንቀን ብዙ ጊዜ የሚመጠብጠን የሌለንን ነገር ነው። የሌለ ነገር ምንጊዜም ቢሆን የሌለን መኖርም የለበትም። ነገር ግን ያ ስላለን ስቆጥረን እናውቃለን ወይ? ምን ምንድን ያለን? ለምሳሌ ያለን ምን አለ? ምን ሀብት አለን ብንባል እያንዳንዳችን ምን ምን አለን እንላለን? ጤናማ ድምድም ያለችና ጥሩ ነው። ጤና ሰውነታችን ከጥፍር ጀምሮ እስከ ጸጉር ዳር ድረስ ያለውን የህይወት በትክክል መሄድ ማለት ነው። ስለዛ እናስባለን አዎ፣ አትበሉኝ፣ ምክንያቱም ውሸት እኔ ማለት ነው።
ውሸት ነው። እውነት መነጋገር ያለብን አሁን ማንም ያስብ የለም። ለጤናው እርግጠኛ ነኝ አሁን ርቧቸዋል። አሁን ሲረበን የምንበላው ምግብ ሲቀርብልን ምንድን ነው የሄደ ሰው የትኛው አካል ደረጃ ወይም ብለን እንበለዋለን አንበላው። ግን የሚያስጨንቀን ትልቅ ጠላት ስላለ ዚህ ወዳጅ ፊት ለፊታችን እሱን ለማስታገስ ዝም ብለን ግባ እንለዋለን። ትራዲሽናሊ የምናውቀው እንጀራና ወጥ፣ ቡናና ዳቦ ተደጋግሞ የመጡ ስርዓቶች አሉ። ያንን አርዝድ ያንን እንወረውራለን። የት እንደሚገባ ምን እንደሚያደርገን ቤት አቅጣጫ እንደሚቀመጥ እንዴት ብሎ ህይወት በውስጣችን ያለው እንደሚቀበለው እንዴት ብሎ ዳይጀስት እንደሚሆን እናውቃለን አናውቅም? እሱ ነው መልሱ። ትክክል። አናውቅም ዝም ማለት አናውቅም ማለት ነው። ፋንታስቲክ። ትክክል ነው። እኔ ማራቅ ብቻ አንድ ሲረኝ ዝም ብሎ አንድ ዳቦ ነው ወረውረዋለሁ። ከዛ በኋላ ሹገሩ ይበዛል እንዲህ እንዲህ ይመጣል። ምን ሆነ ሹገር በዛል አነሰን ይባላል። ምክንያቱም ሰውነቴ ስለማላውቀው ነው። አናውቀውም። ህይወቱን መቆጣጠር የሚችል ፍጡር የለም ጨርሶ። ምን ስለሆነ ነው መስራት ጥሩ አይደለችም። ራሳችን የማናውቀው ምን ስለሆነ ነው? አቤት መኖራችን ነው አረጋግጥ ብዬ ነው እንጂ የምናገሩት ብዬእንትን አይ ስለ ሞት ነው ያለ ነገር ግን ሙታን ነው። በመንፈስ የሞተ ሌላ ነው የሚንከባከበው። ሬሳ ሲጋደም ሌላ ነው እንጂ እሱ ለጥ ነው፣ አለቀ። ሰውም በመተንፈሱና በመንቀሳቀሱ አለ አይደለም የሚባለው ሞተዋል። እድር ምናልባት ስለሌለው ተብሎ የሚቀብረው አጥተው ነው እንጂ ሕያው ነው የሚባለው የሚሰራውን ሲያውቅ ነው። ለዚህ ነው ቤተ ክርስቲያን አሁን ኋላ ወደ ቀኖናውና ወደ ዶግማ በምንሄድበት ጊዜ ይሄ በምን አይነት ሁኔታ ነው መኖራችንን የምናረጋግጠው፣ በምን አይነት ሁኔታ ነው እኛ ያለንን ነገር ሁሉ ልንገነዘብ የምንችለው የሚለው መልሱ እዛ ላይ እናገኘዋለን። ነገር ግን እኛ እያንዳንዳችን በዚህ ዓለም ላይ ስንኖር መኖራችንንና ማደጋችንን ከጊዜ ወደ ጊዜ ሰውነታችን እየገዘፈ ሲሄድ አእምሯችን ደግሞ ያወቀ እየመሰለን የምናደርጋቸው ነገሮች ሁሉ ትክክል ናቸው እያል ከውጭ የምንሰማውንና ከውጭ የምናየውን ነገር በትክክለኛ ነው ብለን የምናምንባቸውን ነገሮች ብቻ በመከተል ጊዜያችንን እናጠፋለን። ብዙ ጊዜ የምናጠፋው የሌለንን ነገር እንሰባሰባለን ስንል ያለንን ነገር እናጣለን፣ የያዝነውን ነገር እናጠዋለን። ቅድም እንዳልኳቸው ለምሳሌ አንድ ሰው በምንሄዳበት ጊዜ ሃይወይ ላይ በግራ ያሉትን ከኋላ ያሉትን ከፊት ያሉትንም ጉዳይ አይላቸውም። እሱ ብቻ መሮጡን ነው የሚያስበው። በመጨረሻ ትልቅ አክሲደንት ውስጥ ወድቃል። አንድ የሆንኩትን ብንገራቸው ሲኖዶሱ ሲጀመር ያን ቀስ እዚህ ሰብናል ሴንት ጆሴፍ የሚባል እዚህ ያለ እዛ ላይ ተጀመረ እና ለስብሰባ በሩጫ እየሄድኩ ሲሄድ ወደ 90 እና 100 አካባቢ እየነዳሁ ሄድ ነበር። እዚህ ሰው ሳልፍ ከኋላ ፖሊስ መጣና ያዘኛ ሆ ረባት ቄስ ሚን ስለው ናይስትራ ያ ከዛ በኋላ ትኬቴን ሰጠኝ። እግዚአብሔር ይልብዬ በቤት የምናረኩሻ አልኩኝ። ያላልኩት ነገር የለም። ትኬቴን ይዤ ግዴለህም አሉና ጓደኞቼ ሂድ እናንተ የቄስ ልብስ ለብሰን ዳኛው ፊት ሂድ በቀጥታ በዛ ጊዜ ተዋሃ አለ። እንዳጋጣሚ ሆኖ እንደኔ ደግሞ የሮጠ አንድ ሰውዬ ሲዛዛ ይቻሉ ሁለታችን የሚያዘ አሁን በዛ በዳኛው ፊት ቀርበን ያንን እንግዲህ ቄስ ነኝ ብዬ የቄስ ልብስ የምንለብሽ ለብሽ የማያውቁ ነው ለበስኩ ያችን ትኬት ለማስቀረ አያቸው ሰርታቸው አታውቁም። እንዲህ አይነት ኃጢአት አንድ ነገር ኃጢአትን ለመደምሰል የማናረገው ዝግጅት የለ። ቀስ ብዬ ብሄድ እኮ የሆነ ጣጣ ነበር። ሄድጎኝ ዳኛው ፊት የስነኝና ው የሲኖዶስ ስብሰባ አለ። ዳኛው የምንጨነቀው ሲኖዶስ ቢሮ ብ ሰብሰባ ብሎ ባይኖር ጉዳዩን ይህንና ታች ክፈላል ዛስ ስ ይህ ሁሉ ለብሽ የመጥማት የተነስቼ የመጣሁት ምን ሆነ ማለት ነው? ኪሳራ። ምክንያቱም
የሚለበሰው ያ የክህነት የምናምን የት ነበረ? ወደ ማን ነበረ ያንን ለብሼ መቅረብ የነበረብኝ? ወደ እግዚአብሔር ነበረ። እኔ ግን የተጠቀምኩበት ወደ የት ነው? ወደ ዓለማዊ ዳኛ። ፍርዱን ደግሞ ተመልከቱ። ጉዳዩ አይደለም ፓትርያርክ ነኝ ብለው ጳጳስ ነኝ ብለው የፈለገውን ባቀርብ አይቀበለውም በሉጣ አለ እና ዳርዥ የቆምኩኝ ረ እንዴት ነው እንዴት እንዲሆናለ እኔ ያስጨነቀኝ ገንዘቡም አይደለም ፖይንቱ ነው። አራት ፖይንት አሸክሞ በቴዳ አጠገብ የነበሩ ሰውዬ እሱን ደግሞ ፍርድ መስማት አለብኝ አለ። ጌታ ያለ ተረስ ሰርጀን ነኝ አለ። ሰው ልቅድ ነው የሚሄደዋል እና ያ የሚ ኦፕራሲን የሚሆነው ሰው እየጠበቀኝ ነው፣ ደግሞ እየሮጥኩኝ ያንን ለማዳን ነው የሚሄደ። ስለዚህ እኔ ሰው አዳኝ ስለሆንኩኝ ቅጣት መሰጠት የለበትም ማለት ተመሳሳዮች ነን። እኔ መንፈሳዊ አባት ነኝ። እኔም ሰርጀሪ ደርሶብኝ ነበር የሚሄደው ወደዚህ ብሉት። እሱም ደግሞ ያስተኛው የሚጠብቀው በሽተኛ ስላለ እሱን ለማዳን ነበር። ሁለታችንም ግን ምን ጥሰናል? ህግን ጥሰናል። በዛም ጊዜ እኔ በሂድ ክፈል አለኝ ብሎ ጣጣ ውስጥ አልገባም። ጎበዝ ስማርት ዳኝ። እሱን ግን ምን አለው? ስም አለ ሰርጀሪ ምናምን የምታካሄደው ሰውን ለማዳን በጣም ሰው ፋንታስቲክ አለ። ግን ሰው ገለ ነው እንደ ሰው የምታድነው አለ። አንተ አደጋ የምታስከትል እዛ የነበረው ሁሉ አምስት ስድስት ሰው ይሞታል። አንተ አንድ ሰው ለማዳን ተመልከት። ህግ ጥሰህ ህግን ማክበር አትችልም። ስለዚህ አንተም ሂድና ታች አራት ፖይንትን ተሸክመህ ገንዘብን ክፈል አለው። ወልጄ ከፈልኩኝ። ሰውየውን ከፈለ። እየተሰዳደብን ሰውየውን እየሰደብን እየረገምን ወደ የቤታችን መጣ። ህግ አለማክበር፣ በስርዓት አለመሄድ ውጤቱ እንዲህ አይነት ነገር ነው። እርግጠኛ ነኝ እኔ እዚህ ሆኜ እግዚአብሔር እንድናዘህን በጠዋት አስነስተ ያመጣኝ ይኸው የኔን ኃጢአት እየነገርኳቸው ተመሳሳይ ደስ ስተት እንዳሰሩ ተጠንቀው። ይህን ካልኩ በኋላ እንግዲህ የክርስቶስን ማስተማሪያ ወይም ደግሞ ትምህርት ተጠበቁ ነው ተጠበቁ። ህግ ካልጠበቅን ህጉ የወጣው ለሁሉም ቄስ ከሆነ እንደፈለገ ይጣሰው፣ ዶክተር ከሆነም ደግሞ እንደፈለገ ይደምስ ሰው አይደለም። ህግ ለሁሉም በህጉ መመራት ያለበት በዛ የሚሄድ ሁሉ የሚነዳ ማክበር አለበት ግዴታ። ታስ ይህን ካልኩ በኋላ እንግዲህ ጊዜ ለመቆጠር ህግና ስርዓት የሚለውን ወደ ቅድም እንዳልኩት ቀኖናና ዶግማ የሚባል ቤተክርስቲያናችን የእምነታችን መሰረት የእምነታችንም ደግሞ መሳሪያ የሆኑ ነገሮች አሉ። ይሄ ዶግማና ቀኖናው ከጥንት ጀምሮ ከክርስቶስ ጀምሮ የመጣ ነው። ክርስቶስ ሲያስተምር ይህን ሁሉ ሲናገር የነገራቸው ሐዋርያቶች መንፈስ ቅዱስን እንደተቀበሉ በውስጣቸው አድሮ ይሄ ነው እያለ ፊልተር እያደረገ ትክክለኛውን ያስረዳቸው የጻፉት ነው። የእኛ ቤተ ክርስቲያን የህግ መመሪያችን ዲድስቅልያ ይባላል። ብዙ ጊዜ ዲድስቅልያ የሚባለው አይታወቅም፣ ምክንያቱም በብዙ አቅጣጫ የለም፣ በዓለም ላይም የለም። እንዲያውም በትልልቅ ላይብረሪዎች ብትሄዱ የኢትዮጵያ ዲድስቅልያ ነው የሚባለው። በኢትዮጵያ ከግዕዝ ትራንስሌት የተደረገ ከጥንቶቹ አባቶች የተተረጎመ የኢትዮፒክ ድዳኬ ይባላል። ድድስቅልያ የሚባለው እሱ ነው። የመጀመሪያ መሰረቱ ሐዋርያቶች በእጃቸው የጻፉት ሐዋርያቶች የደነገጉት ሁሉን እንዴት ብለን እንደምናምን እምነታችን ምን እንደሆነ ምን ምን መስራት እንዳለብን ምን ምን መስራት እንደሌለብን ጠቅላላ ከመጀመሪያ ጀምሮ ሐዋርያቶች በሕይወት እያሉ የደነገጉት ድድስቅልያ ይባላል። ከዛ በኋላ በሁለተኛው በሶስተኛው እና በአራተኛው በአምስተኛው ክፍለ ዘመን ደግሞ ሊቃውንቶቹ ተሰብስበው ብዙ ችግር ስለነበረ የእምነት ችግር ስለነበረ ያንን አሻሽለው አስተካክለው አሻሽለው ማለት ጨምረውበት ነው እንጂ ቀንሰውት አይደለም። አሻሻል ሲባል ያንን አስተካክለው ማለትም ጨምረው መሆን ያለበትም በጊዜያቸው ያለው እንትን አስተካክለው ፍትህ መንፈሳዊ የሚባለው እየተደረገ ነው። ስለዚህ ሁለት መጽሐፎች ናቸው ያሉ እንዲሁ ለእኛም ለውቀሽ መሰረት እንዲሆን የመጀመሪያው ምንድን ነው ያልኩት? ዲድስቅልያ ይባላል። ሁለተኛው ፍትህ መንፈሳዊ ይባላል። እነዚህ ሁለቱ
የኛ የእምነታችን መሰረቶች ናቸው። ቀኖናውም ያለዛ ውስጥ ነው፣ ዶግማውም ያለዛ ውስጥ ነው። ዶግማው የሚባለው እምነቱ ማለት ነው፣ የምናምነው እምነት ማለት ነው። ቀኖናው የሚባለው ደግሞ እምነቱን የምንሰራበት ወይም ደግሞ የእምነት መሳሪያ ማለት ነው። እምነቱን በስራ የምንገልጽበት ድልድይ ማለት ነው። ከዚህ ወደ ኒውጀርሲ ስንሄድ ድልድይ ያስፈልገናል፣ መንገድ ያስፈልገናል። መንገዱና ድልድዩ በቀኖና ይመሰላል። እንግዲህ እግዚአብሔር አይፈቅድ እንጂ ጆርጅ ዋሽንግተን አሁን ቢፈርስ ኒውጀርሲ የምትኖሩ ቤት ነው ምትል መንገድ የለም፣ ማለፊያ የለም። እግዚአብሔር አይፈቅድ እንጂ የምንሄድበት መኪናዎቹ ለምሳሌ አንዳንድ እንዲያውም በሀገራችንም ትንሽ የተቆጡ ወጣቶች ምን ያደርጋሉ? መጀመሪያ ቁጣቸውን ለማሳወቅ ቁጣቸውን ለመግለጽ ምንድን ነው የሚያደርጉ? ሰላማዊ ሰልፍ ያደርጋሉ። ከዛ በኋላ ሰላማዊ ሰልፉ ሌላ የሚሰራ ነገር አለ፣ መንገድን ይዘጋሉ፣ ድንጋይ ያርቁበታል፣ ወይም ደግሞ መሬቱን መኪና እንዳያልፍበት ያደርጋሉ። እንግዲህ በእነሱ ስሜታቸውን ለመግለጽ ነው፣ ሀሳባቸውን ለመግለጽ ነው። ይሄ የሰው ልጅ መገናኛ እንዲቆምና ወይም ደግሞ ያሰቡትን ነገር ግቡን ለማድረስ ነው። በእግዚአብሔር ዘንድ እግዚአብሔርን እናምናለን። በነገራችን ላይ በእግዚአብሔር የማያምን ማንም የለም፣ ማንም። ሰይጣንም ያምናል። እግዚአብሔር መኖሩን ያውቃል። የእግዚአብሔር መኖር ምን እንደሆነ በሚገባ ይገነዘባል። ሰይጣን እና እኛ የምንለያይበት ምክንያት አንድ ነገር ብቻ ነው። አንደኛው በስራችን ነው። ሁለተኛው ሰይጣን ኦልሬዲ ተፈርዶበታል፣ እኛ ግን አልተፈረደብንም። ሰይጣን ጥሩ ስራ ሊሰራ ይችላል? መልሶ አይችልም። ለምንድን ነው ማይችል? ተፈርዶበታል፣ አልቋል ምዕራፉ። የእሱ ጊዜ አይደለም አሁን። እሱ የሚጠብቀው ያለ ከነ ሰራዊቱ ዳግም ምጽአት ክርስቶስ በሚመጣበት ጊዜ ዳግም እሳትን ክፈቱ ብሎ እዛ ውስጥ ለመጨመር ብቻ። ክርስቶስ በሚመጣበት ጊዜ የመጨረሻውን የመጀመሪያው የተፈጠረው በሩን ከፍቶ እንዲገባ ነው። የእኛ እድል ደግሞ አሁን ህይወታችንን የመቀየር እድል ተሰጥቶናል። በክርስቶስ ትምህርት መሰረት፣ ማስጠንቀቂያ መሰረት እያንዳንዳችን የምናደርጋቸው ነገሮች ወይም ከዲያብሎስ ጋር ያሰልፉናል፣ ወይም ደግሞ ከመላእክት ጋር ከነ ድንግል ማርያም ከሐዋርያቶች ጋር ያሰልፉናል። ስራችን ስለዚህ ማመን አይደል? ማመን ግዴታ ነው፣ ውዴታም አይደለም። እንደ ኦክሲጅን መተንፈስ ማለት ነው። የማያምን የለም፣ ያምናል። የማያምኑትም ሳይንቲስቶቹ አንድ የሆነ ነገር እንደፈጠራቸው ያምናል። የሆነ ነገር ግን ተመራምረው ሊደርሱበት አልቻሉ። ዛሬ የተመሰገነ ነው። ምክንያቱም ሊደርሱበት ያልቻሉበት ምክንያት ምንድን ነው? ሳይንቲስቶች ተመራምረው ተፈላስፈው ሊያገኙት ያልቻሉበት፣ እኛም በየጊዜው ብንጮህ እግዚአብሔር ልናየው ያልቻሉ ለምንድን? ምን ስለሆነ ነው? ከዚህ በፊት ተነጋግረናል። ምን ስለሆነ ነው? እግዚአብሔር ስለተሰወረ ነው? ስለጠፋ ነው? አይደለም። በእኛ ውስጥ ስላለ ነው። እግዚአብሔር ከእኛ ጋር ስለሆነ እኛ የምንፈልገው ከእኛ ውስጥ የሌለውን ነው። አይናችን ሊያየው አልቻለም እግዚአብሔር፣ ምክንያቱም በውስጣችን ስለሆነ በውስጥ አይን ነው እግዚአብሔር የሚታየው። እግዚአብሔርን እንዳስብ የምንችለው በልባችን፣ በውስጣችን፣ በህሊናችን ማንም ሊደርስበት የማይችል ያለንን ህይወት በዛ እግዚአብሔርን እንዳስስ እንችላለን። ያንን ሪኮግናይዝ ስናደርግና እግዚአብሔር በውስጥ ያለ አምላክ በምንልበት ጊዜ ምን ይባላል? ይሄ እምነት ይባላል። እግዚአብሔር የሰራውን በአርአያውና በአምሳሉ የፈጠረውን ህይወቴን አምናለሁ፣ አምላኬ ለእኔ ብለህ ስጋ ልብስህን እንደመጣ ያ እምነት ይባላል። ዶግማ የሚባለው ይሄ ነው። ያም ደግሞ ዶግማው በተለያዩ መንገዶች ለእኔና ለእናንተ በስራ እንዲገለጽ ይደረጋል። ለምሳሌ ስጋው ደግሞ መብላት መጠጣት ቀኖና ነው፣ ዶግማ ነው። አይሰማኝም? ዶግማ ነው። ምክንያቱም ሰው ካልተነፈሰ ይኖራል አይኖርም? ሰው ካልበላ መኖር ይችላል አይችልም? አይችልም። በምኑ ጋር
ሆስፒታል ውስጥ ምግባ ቤታችንን ተኛ መብላት አለብን። የያዝነው የተሸከምነው ባዲ ሰውነታችን መቅመስ አለበት። የሚቀመስ ነገር ከሌለው ሊሰራ አይችልም። ምጽአት አልመጣ ማለት ነው። በአንድ ሰከንድ ካልበላ። ስለዚህ የመጀመሪያው ክርስቶስ ዶግማ ብሉና ጠጡ ነው። ቀኖናው ደግሞ ለዚህ ብሉና ጠጡ ነው እንጂ ሌላው እንዴት ብለን እንደምንጠጣ፣ እንዴት ብለን እንደምንበላ፣ በምን አይነት መልኩ እንደምንበላ ያ መሳሪያው ነው። ይሄ ምን ይባላል? ቀኖና ይባላል። እንዴት ብለን እንደምንበላ፣ በስንት ሰዓት መጥተን እንደምንጸልይ፣ ምን ያህል ጊዜ እንደምንጸልይ። ካቶሊኮች 15 ደቂቃ ነው ቅዳሴያቸው። እኛ ስንት ነው? ብዙ ነው። ምክንያቱም ሀበስ ቀዶሱ የኛ ብዙ ነው። ብዙ እንጸልያለን። ብዙ አባቶቻችን ያስተካከሉልን ይህን ማወቅ አለብኝ ይህን ማለት አለባቸው ብሎ የሰጡንን ያንን ጠብቀን እንሄዳለን። ቀኖናውን ጠብቀን ነው ወደ ዶግማው የምንሄደው፣ ወደ እምነቱ የምንሄደው። እምነቱ በትክክል ሊሰራ የሚችለው ቀኖናው ሲጠበቅ ነው። ቀኖናው ካልተጠበቀ ሊሰራ አይችልም በምን ረገድ። ነገር ግን ቀኖና ይስተካከላል፣ ቀኖና ይታረማል፣ ዶግማ ግን አይታረምም የሚል ቃል አለ። መርሱ ትክክል ነው። ግን ይህ ሲባል ቀኖናው እንደፈለግን በፈለግንበት ጊዜ የምንቀይረው አይደለም በምንም ረገድ። በተለይ በተለይ የኦርቶዶክስ ቀኖናና እምነት ሊነካ የማይችል ከሐዋርያቶች እንዳገኘ ነው። ያንን ይዞ መሄድ ብቻ ነው እንግዲህ ከሌሎቹ የሚለየ ከካቶሊኮቹም ጋር የለየን ይሄ ነው። ከሌሎቹ ቤተክርስቲያኖቹም የሚለየን ይሄ ነው። በፈለግንበት ጊዜ ሕግ እየሰራልን ይሄን አንችል። አባቶቻችን ይህንን ስርዓት ሲያስቀምጡ ዲስክሪያን ሲጽፉ ፍትሐ መንፈሳዊንም ሲያስቀምጡልን ከእናሰራሩ ነው። እኔ የሆንኩትም ንገራቸው አንድ ጊዜ አሁን ራሴ ልናዘዝ ነው። አዲስ አበባ እንደመጣሁ እቆ ገባና ሬዲዮ ገዛ። በዛ ፊት ነገራቸዋል። ሬዲዮ ውስጥ ያሉት ነገሮች ባህር ሀገር ስለሆንኩኝ ሲናገሩ በጣም ደስ ይላል። ዘፈኖቹ በተለይ ሰዎቹን ለማየት በጣም ኤክሳይት ነው። ገዛሁና በስልሳ ብር ነው የገዛኋት። ሰማይ የምታክል ሬዲዮ ነው። እንዳሁኑ ትንሽ የለም። ትልቅ ነገር ነው። ከሰውን የገዛሁት መፍታት ጀመርኩኝ ሰዎቹን ለማግኘት ፈታው መጨረሻ ላይ አይ ቲንክ ይሄንን ከስፒከሩ አጠገብ ያለውን ዋየር መታወት መሰለኝ ሞቱ ሰዎቹ ዘጋ። በዛ ጊዜ እያንዳንዳችን የምንሰራውን ኃጢአት ሰራ። ወዲያውኑ እና የከፈልኩት ሰውየውን በየውን የተሰባበረ ወረዱ አሰራረ አምታ ስሰራ ነው ይመር ኃጢአትን ይሄ አይ ምን አለበት በላይ መደጋገፍ ምን ታውቃለህ አንተ ባለ ሀገር ነው ምናምን ብላችሁ ጥፍጥፍ አሉልን። እንደጋገፍ ኃጢአት ሰርቻለሁ ባለጌ ነው ልክ አይደለም። በመጀመሪያ ደረጃ ሰው የሰራውን ያንን ተፈታትቼ ሰዎቹን ፍለጋ በማላውቀው እውቀት ትክክል ነው አይደለም ትክክል አለመሆኑማ ራሴ እኮ አረጋገጥኩኝ። ግን ተመሳሳይ የሆነ ስህተት አለን እኛ እንደምን አያምራለን። እንደኔ ሬዲዮ እየፈታችሁ ሰዎቹን አትፈልጉ እንጂ እግዚአብሔር ሞር ኖርማ እኔ እንደዚህ እንትን ሆናለሁ እንደ እንትና ድብን ግን አያደርግልኝም ነበር። እግዚአብሔር ሞር ኖርማ ይኸው የምናየው አይደለም እንደ ይኸው ትራምፕ ጮህብን የለም እንደዚህ። እስኪ እግዚአብሔር እንደው ሲናገር ማየት አለብኝ። እግዚአብሔርን ፈተና ውስጥ ከተዋል እንደኔው ማለት እኮ ነው። ሬዲዮ ፈተው ሰው ፍለጋ በዛ ጊዜ ምን ይሆናል መስላችኋል? እንደኔ እንደ ሰዎቹ እንዳላገኘኋቸው እኛም እናጠዋለን። እሱ ምክንያቱም የምንፈልግበት ያለ ቦታ ሌላ ቦታ ነው። እግዚአብሔር እናንፈጥረውም ሰው ግን ድለ ሰው አጥፋል ብለ ጠላታችን ግን ድለ እግዚአብሔርን የምናገኘው ምንድን ነው? በራሳችን ለእኛ ሊደረግልን የምንፈልገው ነገር ሁሉ ለሌላ ማድረግ አለ። እጃችንን ዘርግተን እኔን ያመኛል እሱም ያመዋል፣ እኔን ይረበኛል እሱንም ይርበዋል። እኔ ነፃነቴን እፈልጋለሁ፣ ፍቅር እፈልጋለሁ፣ ሰላም እፈልጋለሁ፣ ደስታ እፈልጋለሁ፣ ለሌላውም ያስፈልጋል። ስለዚህ እያንዳንዳችን በዓለም ላይ ያሉት ነገሮችና
በሕይወታችን ያለውን ከእግዚአብሔር ጋር የሚያገናኘን ነገር እንድናውቀው የምንችለው እንዲሁ ብቻ ምናለው በማለት አይደለም። እምነቱን በስራ መግለጽ ያስፈልጋል። ስለዚህ ከእምነቱ በበለጠ የሚጠቅመን የትኛው ነው? ሰሚኒ በለት ነው። የት ወሰድኳቸው? ሬዲዮ እየፈታችሁ ማሰለ ተግባር። ትክክል። ተግባሩ ምንድን ነው? በቤተክርስቲያን ቋንቋ ቀኖና። ቀኖናው በትክክል መጠበቅ አለበት። ስለዚህ ምንድን ነው? ሳምንቱን እንግዲህ ቅደም እንዳልኳቸው ይህንን የምንወያይበትና ከአባቶች ጋር የፈረሰውን ቀኖና አስተካክለን እንደተረከብነው ለወደፊቱ ለሚተካው ትውልድ ማስረከብ ማለት ነው። ውሻ በቀደደው ምን ይገባል ይባላል? ግብ ይገባል። እኛ ከቀደድነው ማን ደግሞ ይቀደዋል? ጥሩ አርጎ ሴጣን ይቀደዋል። ሌሎቹ ተከታዮቻቸው ልጆቻቸው ይቀዱታል። እኛ ስንሰርቅ ካዩ እነዚህ ጥሩ አርጎ ይሰርቃሉ። እኛ ስንዋሽ ካዩ ምን ያደርጋሉ? ይዋሻሉ። እኛ ጥሩ ስንሰራ ካዩ፣ ስንተባበር ካዩ፣ በፍቅር ስንኖር ካዩ፣ እግዚአብሔርን ስናከብር ካዩ፣ ስንፈራ እግዚአብሔርን ካዩ ምን ያደርጋሉ? እነሱ የእኛን ነው የሚወስዱ፣ ሌላ የላቸው። በዓለም ላይ ያሉትን ነገሮች ምን እያየን መከተል ነው? እየሰማን መከተል ነው? ስለዚህ ከአባቶቻችን ከወላጆቻችን ያገኘነውን ቀኖና የቤተ ክርስቲያን ስርዓት ጠብቀን ማስጠበቅ እንደገና ደግሞ ሆነ ተተኪው ትውልድ እኛ እንዳገኘ ነው ሳይበጣጠስ ሳይበለሻሽ መስጠት አለብን፣ ማስተላለፍ አለብን። ይሄ ነው እንግዲህ ፓትርያርክ በሕይወት እያለ ፓትርያርክ መሾም አይችልም የተባለበት ምክንያት ፓትርያርኩ የማን እንደራሴ ነው በማን ምሳሌ ነው የሚለው እንዲሁ እድል ካገኛችሁ ፍትሐ ነገሥትን ብታነቡ አንቀጽ አራት ከ73 ጀምሮ ብታነቡት እያንዳንዱ ዲቴል አድርጎ ይናገራል። እንዲሁም አንቀጽ አራትን ከመጀመሪያ ጀምሮ ብታነቡበት በሙሉ ይናገራል። እዚህም አለ። ምናልባት ቀሴ ካለፈው ምን አሰ እስኪ አውሰኝ ብትሉት ይዛቸው ታትሄዱ እንጂ እዚህ ማንበብ ይቻላል። ጊዜ ካገኘንም አንድ ላይ አሁን እናንበዋለን። በአማርኛ የተጻፈ ነው፣ በእንግሊዝኛ የተተረጎመ ነው ያለ ህግ ነው። ስለዚህ ፓትርያርክ በሕይወት እያለ ፓትርያርክ ሊሾም አይችልም። ይሄ የቤተ ክርስቲያኒቱ የቀኖና ስርዓት ነው፣ የቀኖና አሰራት ነው፣ አሰራር ነው። ለምን ፓትርያርኩ ሲሾም እምነት ነው። ፓትርያርኩ የሚሰራቸው ነገሮች ሁሉ ክርስቶስን ወክሎ ነው የሚሰራቸው። ለዚህ ነው ቅዱስ የሚባለው። ሌሎቹ ብፁዓን ናቸው። ብፁዕ ጥሩ የሰራ ሁሉ ብፁዕ ይባላል በወንጌል መሰረት። ቅዱስ የሚባለው ግን ምን የሆነ ነው? ከማን ጋር የተጠጋ ነው? እግዚአብሔር ጋር። እሱም ደግሞ ዓለሙን ትቶ ሪኳየርመንት አለው ሁሉን ነገር ትቶ የእግዚአብሔርን ስራ ብቻ እሰራለሁ ብሎ ሲሰለፍ ያ ሰው ተመርጦ በሁሉም ይደሎ ይገባዋል ተብሎ በሚቀመጥበት ጊዜ ጉልላት ማለት ነው። ለምሳሌ ይሄ ስጋው ነው የተቀመጠበት መቀመጫው እምነት ነው ወይስ ደግሞ ስርዓት ነው? መቀመጫው አይዞች መሳሳት ከተሳሳቱ መቀመጫው ስርዓት ነው። እምነቱ የትኛው? ስጋውና ደሙ። አሁን ስጋውና ደሙ ይሄን ይሄ ቅዱስ ነው ቅዱስ ነው። ምክንያቱም እግዚአብሔር ስጋውን ያፈቆረሰበት ደሙን ያፈሰሰበት የራሱ ቅዱስ ነው፣ በሜሮን የተቀዳ የተቀባ። ስለዚህ በእንዲህ አይነት መልኩ የተዘጋጀው እግዚአብሔር ስርዓት የሚፈጸምበት የነበረውን በቀኖና መልክ ጠብቀን ልናስጠብቀው ያስፈልጋል። እንዲሁ ዝም ብለን በፈለግን እናደርገው አንችልም። ሊቀየሩ የሚችሉት የተወሰኑ ቀኖናዎች አሉ። ለምሳሌ ጾም፣ ጾም ጽሙ ነው ያለው ክርስቶስ። ሰባት አጽዋማት ይኖራችሁ ወይም ደግሞ ሌት ተቀን እንዳትበሉ የሚል መመሪያ አልሰጠም። ያ በቀኖና ነው የሚስተካከለው። ለምሳሌ የአርባ ቀን ጾም አለን አይደለም? አርባ ቀን ነው አይደለም የምንለው። ግን ምን ጾመው ስንት ነው? 55 ነው የምንጾመው። ማን ነው ይሄን ጨመረብን? ጠራት እንዳትሉ ብቻ ቀኖናው ነው የጨመረብን። አባቶች የለም 15 እንጨምርበትና ይደረጋል። አሁን ይህንን መጾሙን እናፈርሰ እንችል። ማንም ቄስ፣ ማንም ጳጳስ፣ ማንም ፓትርያርክ አትጾሙ በምንም ረገድ ጾሙ የሚባል ትችዋለ ሊል አይችልም። ነገር ግን ከካህኑ ጋር ከተነጋገሩ ከታመመ አንድ ሰው የማይችል ከሆነ መንቀሳቀስ የማይችል ከሆነ አካሉ የማይረዳው ከሆነ እነዛም ነገሮች ሊፈጽም የማይችልበት ደረጃ ላይ ከደረሰ ማን ባለስልጣን ነው ይህንን ለማስተካከል?
ካህኑ ባለስልጣን ነው። ስልጣን አለው ኦፕሬተር ማለት ነው። እኔ ዶክተሩ አንድ አይነት ተመሳሳይ እንትን የሰጠሁበት ምክንያት እንደዚህ ነው። የመንፈሳዊ ዶክተሮች ይህንን በሚገባ ይህንን ይህን ያህል መጾም አለብሽ ይህን ያህል መጾም አለብህ ብለው የማስተካከል ይችላሉ። ጾሙን ግን ተውና ዝም ብለህ ብላንተ ወይም አንቺ አትችም ስራውን አይመችሽም ብሎ በዝምድና በወዳጅነትም ሊያቆም ይችላል፣ ሊያቀንስ ይችላል። ትንሽ ገንዘብ ብንሰጠው አይችልም። ገንዘብ ማይሰራው ባይ ምንም የለም። እዛ ላይ ነው እንግዲህ መጠቀቃለ የእግዚአብሔር ቀኖና፣ የክርስቶስ ቀኖና፣ የቤተክርስቲያናችን ቀኖና በገንዘብ አይለወጥ። ገንዘብ ከገባበት ነገሩ ተበላሽቷል። ከፋዩ ሰጪውም ኃጢአተኛ ነው፣ ተቀባዩ ኃጢአተኛ ነው። ይህንን እንድናው ያስፈልጋል። ነገር ግን ምንድነው ቀኖናው ሊስተካከል የሚችለው? ቄሱ እግዚአብሔርን ወክሎ መንፈስ ቅዱስ በውስጡ ስላለ በሰውየው ሁኔታ ማድረግ ይችላል። ግን እኛ የምናቀርባቸው ምክንያቶች እርግጠኞች መሆን አለባቸው። እነሱ ብቻ ዛሬ አላማረኝም፣ አልተመቸኝም፣ ምክንያቱም ስራ ስራ ነው ወይም ደግሞ እኔ እንዲህ ስለሆነ ብለን የዓለማዊን ፕሮግራም ልናመጣ አንችልም። የእያንዳንዳችን ፍላጎት ልናንጸባርቅ አንችልም። እግዚአብሔር የፈጠራቸውን ነገሮች የተበለሻሹ ካሉ ከጥፍርም ጀምሮ እስከ ጸጉር ራስ ችግሮች ካሉ ቄሱ ይገመግማል፣ ያያል፣ ይደመግማል። እሱም ዝም ብሎ አይደለም እንዲህ አድርጊ እንዲፍጠር የሚለው ቄሱ ምን መመሪያ አለው? እሱም ቀኖና አለው የሚከተለው። አባቶች ያስቀመጡታል። ይህለዚህ የተሰራ ይህንን የሰራ ይህንን የሚለው ዳኛ ዝም ብሎ አይደለም የሚፈርደው። ምን መከተል አለበት ዳኛ? ህግ መከተል አለበት። ህጉን ተከትሎ ነው። ህግን የማይከተል ዳኛ ካለ ዳኛ አይደለም፣ ፍርደ ገምድል ይባላል። ስለዚህ በአሁኑ ሰዓት እኔና እናንተ ያለንበት ጊዜ ጥሩ ጊዜ አይደለም፣ አስቀያሚ ጊዜ ነው። ምክንያቱም ለሁለት ፓትርያርክ የተዳረግ ነው። እንዲሁ ዝም ብሎ አይደለም፣ 27 ዓመት በፊትም አይደለም ነገሩ። እግዚአብሔር የለም የሚለው ፍልስፍና ማርክሲዝም ሌኒኒዝም በኢትዮጵያ ሲሰራ አብሮ ምን መጣ? መርገሙ መጣ፣ ችግር መጣ። ብፁዕ ቅዱስ አቡነ ቴዎፍሎስ ሁለተኛው ፓትርያርክ በመጀመሪያ ደረጃ እስከ ብፁዕ ቅዱስ አቡነ ባስሊዮስ ድረስ ፓትርያርክ የሚባል አልነበረንም። ከግብፅ ነበረ ኢምፖርት እያደረገን የምናመጣው። ከግብፅ የመጣ ጳጳስ ነበር የሚባረገ። ቋንቋችን መግባባት የለምን ያለ እጁ የሚችልብን ጠቅስ። አሁን ግን በአፄ ኃይለ ሥላሴ ፈቃድ ለፍተው ደክመው ተነጋግረው ፓትርያርክ ባስሊዮስ የመጀመሪያ ያገኘ። እሳቸው ሲሞቱ ስርዓቱ ተጠብቆ ብፁዕ ወቅዱስ አቡነ ቴዎፍሎስ ተሾሙ። በዛን ጊዜ የመጣው መንግስት ይህን እንደመሰሰው ፓትርያርክ ቴዎፍሎስ እስር ቤት እያሉ ፓትርያርክ ተክለ ሃይማኖት ተሾሙ። ይሄ ዳይሬክሽን ነበረ። ቀኖና ፈርሷል፣ ተበላሽቷል። ቤተክርስቲያኖች በዛን ጊዜ ነው ያቆመችው ስራዋል። ሬዲዮ ዘፈን ማሰማት የለ ሬዲዮ ማለት ነው። ቅድም ያነገርኳል ያቆመው እዛ ጊዜ ነው። ግን ሬዲዮውን ተሸክሜ አይደለም የሄድኩት፣ ወደ ሰው እየወሰድኩና አንተ ጥፋት አንተ ነው አንተ ብሬ የወደቀው ነው ያለው። ምንድን ነው የተደረገው? እግዚአብሔር የለም ራሱ ዝም ብሎ ማይንድ ኮንትሮል ነው የተፈጠረው። እናንተ አሁን ባደንም ስለ እግዚአብሔርም ስለምንም መጨነቅ የለባቸው የሚል መጣ። እኔ ምላችሁ ሰምቼ አይደለም ዋይዋን ቢቢ አይደለም አንድ አዲስ አበባ ነበር አራት ነው ይሄ ነበረ በተክሲያ የሚያጠፋ ግን በዛን ጊዜ የሚናገር ሰው ጠፋ። ብፁዕ ወቅዱስ አቡነ ቴዎፍሎስ ሲያዙ፣ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ሲሾሙ ማንም የተናገረ የለም። እረ ልክ አይደለም፣ እረ ምነው ቀኖናው የሚል ሰው ጠፋ። ማንም የተረዳ ማንም አልነበረም። አሁን ቅድም እንዳልኩት ውሻ በቀደደው የሚገባል ጅብ አይደለም የተባለው። አሁን በብፁዕ ወቅዱስ አቡነ ቴዎፍሎስ የቀደደው ውሻ የቀደደው በብፁዕ ወቅዱስ አቡነ መርቆሬዎስ ጅብ ገባበት። ሁኬርስ መጣ፣ ምን አለበት መጣ። ሁለት ፓትርያርኮች ተሾሙ። እግዚአብሔር ግን ደግ አምላክ ነው። በእውነት ኢትዮጵያን ይወዳታል፣ የኢትዮጵያውያን ሕዝብ ይወዳል። እቅፍ ድግፍ ማድረግ ፈልጎ ነው መሰለኝ እኛንም አሰደደ። እዛ ውስጥ ያሉትም ደግሞ እያተረማመሰ እያተረማመሰ አኑሯቸው። በእሱ ደግነት አሁን መጨረሻ ላይ
በመንግስት ነበር ያሁን ጣጣ የመጣው። አሁን ደግሞ በመንግስት ሰላም እየመጣ ነው። እንፈልገው እኛ ቀኖና ይከበረልን እምነታችን ይስተካከልልን ነው እንጂ እኛ የምንፈልገው ሌላ ነገር የለም። ስደታችንን ማንም ይቀነስብን የለም። ምክንያቱም ስትሰደድነው ብዙዎቻችን ለእንጀራ ለሃይማኖት ዝንዱር አባቶች አሉ እንደ ሐዋርያቶች። ነገር ግን ያ ህግ ካልተስተካከለ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምንላት ነገር ሁሉ ሊጠፋ ይችላል፣ ሊደመሰስ ይችላል። ማን ያጠፋው? እኛ ነን። ስህተቱ በምናይበት ጊዜ ይሄ ስህተት ነው፣ ግን ትክክለኞች መሆን አለን። በመጽሐፍ የተደገፈ እስኪ አውጣና ሳየኝ ስንባል ገልጠን የምናሳየው ኤቪደንስ ሊኖረን ያስፈልጋል። በዛ መሰረት ግን ሁላችንም ተጠያቂዎች ስለሆን በጊዜ የተፈጠረ ስለሆን ተጠንቀቁ የሚለን ይህንን ነው። በጊዜያችን እግዚአብሔርን የምንወድና እግዚአብሔርን የምናምን እምነት የሚባል በህይወታችን ካለ ይሄ ስህተት ነው፣ አባቶቻችን አላደረጉትም፣ በህጋችን ልክ አይደለም እንድንል ያስፈልጋል። የእያንዳንዳችን ጥበቃ አስፈላጊ ነው። አንድ ቄስ ብቻ አንድ ጳጳስ ብቻ ተጠያቂ አይደለም፣ ሁሉም ነው። ቤተሰብ ነንና የሁላችን እምነት የሁላችን ምግብ ነ የአንድ ሰው አይደለም። በውስጥ ያለ ብቻ መተን አይደለም የምንተኛው፣ ሁሉም ነው። ቤተክርስቲያኒቱ የሚሰጠው ጸጋ ሁሉም ነው። መንግስተ ሰማያት የሚባለው ሁላችን የምንገባበት ነው። ስለዚህ ወደ መንግስተ ሰማያት የምንገባው በዚህ ስርዓት ነው። እግዚአብሔርም በውስጣችን መኖሩንና የቤተሰባችን አባታችን መሆኑን ጠባቃችን መሆኑን ህይወታችን መሆኑን ኃጢአት የሚባል ነገር የለም ጽድቅ ነው እንጂ የሚለውን ተስፋ ይዘን ቀኖናውን ጠብቀን ወላጆቻችን አባቶቻችን የተሰዉበትን ጠላ እየጠጡ ወይን እየጠጡ አይደለም ሐዋርያቶች ክርስትናውን እዚህ ያደረሱት። እንደ ልባቸው በፈለጉት እየሄዱ አይደለም እዚህ ያደረሱት ወገኖች። የሐዋርያቶችን ታሪክ ብታዩት የሚገርም ነው። ቆዳቸው እየተገፈፈ ቅዱስ ጴጥሮስ ጌታን አላውቅም ያለው መጀመሪያ፣ ኋላ ግን ክርስቶስን ተቀብሎ በል መሰቀል አለብህ እንደ ጌታ ሲባል እንግዲህ እሱ ወደ ላይ ነው የተሰቀለው እኔም ዘብዝቡና ስቀሉኛል። አሁን ስንቶቻችንን እንዲህ ነው? ያንን መፈተን ያለብን እኔ ማለት ያለ እያንዳንዳችን እምነታችን እንድንፈጥም ያስፈልጋል። የት ነው የቆምኩት? አለን ወይ እምነት? እምነት ከሌለ ቀኖናውን ካልጠበቅን ካላስጠበቅን የምንሰራው ነገር ሁሉ አይሰራም። ለእኛም አይጠቅምንም፣ ለወገንም አይጠቅምም፣ ለሁሉም አይጠቅምም። ስለዚህ ወገኖች አሁን እንግዲህ ሳምንት እኔም ነገ ጠዋት እሄዳለሁኝ። እዛ እንግዲህ እግዚአብሔር መንፈስ ቅዱስን አምኜ ነው የምሄደው እንጂ ሰዎቹን አምኜ ነው። በሰው ማምኖ ምንም የለኝም። የፐርሰናል ይሄ ሰው ደካማ ስለሆነ ከራሴ ጀምሮ ሬዲዮ እየሰበረ መሰራ ነው የሚል ስለሆነ ምንም የሚሰራውን እንደማያውቅ አውቃለሁ። ስለዚህ እኔ ራሴን ስለማላምን ማንንም የማምኖ የለኝም። የማምኖ ግን አንዱ አምላክ ነው። እግዚአብሔር መንፈስ ቅዱስ ስራውን ይሰራል። የኢትዮጵያ አምላክ እጁ ዘርግቷል። የኢትዮጵያ አምላክ ህዝቦቹን ስብስብ አድርጎ እቅፍ አድርጎ የድሮውን ሰላምና ፍቅር ያመጣል፣ የተሳሳተውን ስህተቱን ሁሉ ያርመዋል የሚል እምነት አለ። ደግሞ እርግጠኛ ይታረማል። ነገር ግን ምን ያስፈልጋል? አሁን የስንት ሰው ጥረት ይጠይቃል? ይሄ የሁላችን የእያንዳንዳችን ጥረት ያስፈልጋል። የመጀመሪያ ልታደርጉ የምፈልገው ጠይቃችሁ በአባትነቴ ጸሎት ልጸልዩ። ትንሽ ጸሎት የለም፣ ትልቅ ጸሎት የለም። ለአምላክ ማቅረብ ስህተታችንን ይቅርበለን፣ ያጠፋነውን ይቅርበለን፣ በድለን ነው በእኛ ዘመን እንዲህ አይነት ጉድ የመጣው እባክህ ይቅርበለን። አናውቅም፣ እውቀቱም የለንም፣ ችሎታውም የለንም። ያለንበትም ደግሞ ስብስብ ያለ ዓለም ተወጥረናል፣ ተይዘናል። አንተ እርዳ ድረስ ይህን ቃል ወይ ደርስልኝ። እርግጠኛ ምንም ምንም ጥርጥር የለም። ጸሎቱ መቅረብ ያለበት ከሁሉም ነው። ምዕመን ከሆነ ሁሉ በአፉ በልቡ መጸለይ ያለበት ፊቱን መለመናትበት ወደ ድንግል ማርያም በምንፈልጋቸው መላእክቶች ብዙ አሉ። ብንጸልይ የሚሰሙን ብዙ አሉ። አንድ አምላክ ብቻ አይደለም የሚሰማን፣ ሁሉም ይሰሙናል። ደጋጎቹ ቅዱሳኖቹ ያዳምጡናል። ያን እንድታደርጉ እንፈልጋለን። ሌላው ሁለተኛው ላሳስብ ፈልገው ምንድን ነው? ሁሉንም በፖዘቲቭ ነገር እንድታዩት ያስፈልጋል። ንጹህ በሆነ ልቦና እግዚአብሔር ይሰራዋል፣ ይፈጸማል። የአምላክ ፈቃድ ምን ይሆናል? ይፈጸማል። የማን ፈቃድ ነው? የሱስ ክርስቶስ ነው።
የጳጳሳቱ ማለት ነው። የማን ፈቃድ ይፈጸማል? የአምላክ ፈቃድ ይፈጸማል። ይህን በምንልበት ጊዜ ከልባ ጀብድ ሊሆን ያስፈልጋል። የአምላክ ፈቃድ ሞትን ፈቃዱ ነው፣ ህይወትን ፈቃዱ ነው። እስካሁን ድረስ ፈቃዱ አልነበረም ማለት ነው? ነበረ፣ እንዳንሳሳ። የእኛ ጸሎት ግን መጀመሪያ የምናቀርበው ምንድነው? በቃችሁ በለን፣ መለያየቱ ሰለቸን። ቤተክርስቲያናችን በሁለት አባት ይሄ ስህተት መሆኑን እያየን እባክህ መፍትሄ ፈልግልን። መፍትሄው የሚመጣው ከማን ነው? ከአንተ ነው። ፊትህን አዞርልን። እንደምታደርግልንም ደግሞ አንጠራጠርም። ይህን ካልና ማመን አለብን። እንደሚፈጸም በልባችን አረጋግጠን መሄድ አለብን። ምክንያቱም አባታችን ነው፣ የሚወደን ነው፣ የምንወደው ነው፣ ይፈጽምልናል። አሁን ከልጆቹ አንዱ አባዬ ብሎ አንድ ብር ስጠኝ ወይም እንዲያርግልኝ ብል ምንለዋለን? ወይም ምንላቸዋለን? ልጆቹ አንድ ወላጅ ከሆነ እንዲሁ ዝም ብለን ዘመድ ከሆነ ነገር ምንላለን? ላንቺ ደግሞ አንድ ብር የምን አንድ ብር ነው ሰጠ አርፌሽ ተቀመጭ ዞሮ ይ ለምንድን ነው እንዲምላቸው? ኮኔክሽን ስለሌለ እግዚአብሔር ኮኔክሽን ከሚያዳላችናል እያዳላችን ልምድ ተቀርፏል። የሆኑ ምንፈልፈው ሁላችሁም በልባችሁ እንድትደግፉንና እግዚአብሔር አምላካችን በኢትዮጵያ ቤተክርስቲያን ሰላም እንዲያወርድ በባካችሁ። ዲያብሎስ ያፋሽጋል በግራም በቀኝም ይህንን እንዳይሳካና ጨርሶ ይቅርታ የሚባል በቄስ አፍ እንዳይገባ ማን እየከለከለ? አያችሁ፣ እኔ አሁን ይቅርታ አድርጉ ነው ምላቸው ያለ። እኔ ይቅርታ ማላረግ ከሆነ እንዴት ነው የሚሆነው? ያጠፋነው ጥፋት ቄሶቹ መናዘዛለን። ስህተት ከሰራን ስህተት ሰምተናል ማለት አለ ማንም አይደለም። ስህተት ከሰራን ካጠፋን ቀኖናውን ፍርስርሱን ያወጣ ነው ማን ነው? ማን ያወጣው? ካህናቶቹን መመራንም ቀሳቹ ብቻ ነ የመመራን ወኪል ማን ነበረ? ጠቅላይ ሚኒስትሩ። የመመራን ወኪል የሀገሪቱ ወኪል ጠቅላይ ሚኒስትሩ ነበሩ። ከዛ በኋላ ደግሞ ካህናቶቹ ጳጳሳቶቹ ተባበሩ። አረ እውነት ነው በለው። በጣም ጠላ ነበረሽ እዛ ጊዜ። እኔ ነበር ምናዚ አካባቢ አቤት እንዲሁ ይገርማቸዋል። እንዲው እብደት በጣም ቀላልና ጥሩ ነገር ቢኖር ደስ የሚል እብደት ደስ አይልም? ግን ለማመድ ምን ያስፈልጋል? መሳሪያ ያስፈልገዋል። እሱም ቀኖና ያስፈልገዋል። በደንብ አርጎ ለማድረግ ምን ያስፈልጋል? እንደፈለጉ በቃ ሰው ምን ያየኛል የለም ይሉንታም የለም ምንም የለም። እንደፈለጉ እንደሆነ መዝለል አንድ የሆነ መሳሪያ ቀኖና ያስፈልገዋል። ምንም ፍላጎቱ ብቻ በቂ አይደለም። ምን ያስፈልገዋል? ሰርግ ስንሄድ ሰርግ ምን ሄደው ደስታችን ለመግለጽ ነው አይደለም? ሀዘን ቤት እንኳ አልቃሽ አስታውሳለሁ። አዲስ አበባ ስመጣ አልቃሽ ስዕሉን ይዛ ፎቶግራፍ የሰውየውን ይዛ ምትላለዘ ምትዘል የምታስለቅስ ማለት ነው። ሰዎቹ ያለቅሱ ስራቸ ያሉ ከልባቸው ምንም ስለሌለ ስለሚሉ ሴትዮዋ ስትዘል እሷን እያዩ በቃ የተለቀሰ ነው። በሰው ይለቃታል እንዲ ከልብ ኮ መምጣት ያለብሉ ሰው ሰው ስለዘለለ ሲል ይዞ ማልቀስ አለበት? ያ የሀዘን መግለጫ መሆን አለበት? መሆን የለበትም ወገኖች። ከእያንዳንዳችን ነው መምጣት ያለበት። ከውስጥ መንቀሳቀስ ያለብን መጥፎ ባህሎች አሉን፣ ያልሆኑ ነገሮች አሉን የምንሰራቸው። ትራዲሽናል ዝም ብለን ስንከተላቸው የነበሩ ነገሮች አሉ። ከልባችን ካዘንም ከልብ መሆን አለበት፣ ከተደሰትንም ከልብ መሆን አለበት። ውስጣዊ ነው ከእግዚአብሔር ጋር የሚያገናኘን፣ የውጭውን አይደለም። አብረን ምንም አጭበጭብ ጀመር። እኔ ከገጠር ነኝ። እንዲህ አይነት አይጨመራል። እዛ ቅዱስላሴ ሬሳ መጥቶ ሬሳውን አላ ያሁን ሰው ስላከበበው ከዛ በኋላ ግን ጭፈራ ምስ እንዲ ሳጨበጭ አንተ ማጨብጨብ እኮ አይደለም አለ። ሰው እኮ ሙዞ ነው ሬሳ አለዛ እንዲ ያበንቴ ያለ። እኔ የማውቀው እዛ ከገጠር የመጣሁ ሴቶቹ እንዲህ ዝም ብሎ ወይኔ ወይኔ ሳይሆን እንዲሁ ልፍት አርገው እንትናቸው አፈሉ ወይኔ እዛው ሬሳ ውስጥ ንግባ። አሁን እንዲህ አይነት አለ እንዴ? በአሜሪካ ማንም የለም። በአሜሪካ ነገር እንዲህ አይነት የለም። ዝም ብሎ ዛሬ ዞ ይባል ጉድ
የሆነ ችግሮች በባሉ መጥፎ ነገሮች ካሉ ሲንሲር በሆነ መንገድ ፋት እየጠፋ ነው እንድንል ያስፈልጋል። መመስከር አለብን። ለዚህ ነው ተጠንቀቁ የሚለው። አትተባበሩ፣ ከኃጢአት ጋር አትተባበሩ፣ ከጽድቅ ጋር ብቻ ተባበሩ። ስህተት ከሆነ ስህተት ነው። ለምን ይሄ ምስክሩ በዛ ጊዜ እግዚአብሔር ደስ ይለዋል። ምስክር አገኘ። በአስራ ሁለት ሰዎች ሆኖ አሁን የቀየረው እኛ ኢትዮጵያን ለመቀየር ስንት ሰዎች ነን? ስንት ነው የሆነው? 107 ሚሊዮን ገብተናል። አዎ እኛ ታዲያ መቀየር አንችልም? አፍሪካን መቀየር እንችላለን፣ ዓለምን መቀየር እንችላለን፣ ብዙ ማድረግ እንችላለን። ግን የማንችልበት ምክንያት ምንድን ነው? ትብብር የለም። የልባችንን ምንም አይደለም የምናደርገው። ዝም ብለን ብቻ ሰው እያየን ነው። ሲሮጡ ካየን መሮጥ ነው፣ ሲቆሙ ካየን መቆም መሆን የለበትም። ይሄ የቀኖና ስርዓት አይደለም፣ የእምነትም ስርዓት አይደለም። ስለዚህ እምነታችንን በስራችን እንድንገልጽ ያስፈልጋል። ቅድም እንዳልኩት እንግዲህ በመጨረሻ የተከበራቸው ወገኖቼ እንድጸልዩልኝ ያስፈልጋል። እኔ ደግሞ እዛ ሄጄ ጥሩ ስራ እንድሰራ እንድጸልዩልኝ ያስፈልጋል። ምክንያቱም የጽዮን ቅድስት ማርያም ቤተክርስቲያን አባት ብዬ ነው እና እዛ የምሄደው ሲኖዶሱን ብቻ አይደለም፣ እንዲሁም በትክክለኛው ምዕራፍ አግኝተን አንድ ሆኖ በጊዜያችን ሰላሙ ተፈጥሯል። አምላካችን እንዲሁ ሳይመጣብን ነገሮችን አስተኛ ናቸው ብለን ህዝቡን በትክክል በስነ ስርዓት የታከመው እንድናስረክብ ሀገራችንን በትክክለኛው የሚገባትን ፍቅር እንድናሰፍን የአምላክ ፈቃድ ይሆንልን። የእናንተም ደግሞ ጸሎት አይለየን።